نفس يا تفاسو غا هيدا بروجرام سرا تبال نفس غدا يغا تفاطت بسو كان عرسو مالت بتفطرو سو يجدله سيبال من بلا حسب زوداني طرانينا اهو ان نفس غدا يغا نملك نا بدن بسرت ممطات علم بسيني انت سو يوم ارتفيشال غير سيمتها بتعم صالونو شي تشي دي دي سي دي دي تيلال تنه مانو اني لي نكاو نو بكزي بوالا لكفو كان بيي يجات يمطوات بومبا بومب بومب ني لفاجي دفرتاچين يغرمنيا لا هو متربيا بمتربيا سو يجدلن سو متربيا ونا شي زمت ايق مندنو ها ما كو اندزا كو نو كزا امت موت على مسلنيم بفاس وات ني عند ተጥሮ የተገኘ ህፃን ልጅ የክርስትና አባቶን አይደል ይሄ 22 23 አመት ልጅ ሊሆን ይችላል በጣም በርግጠኝነት ይሄ ታሪክ ሊሰማ ይችላል በየካል ነፍስ የገደለ ሰው በጣም ከመቶ 1 2 3 ነው በኋላ አስጠይቀው እንኳን ደጋደረኩ እንዴ ሌላው ሰው ሁሉ ኢሞሽን ከተማውን ያነጋገረ አንድ ወንጀል ነበር ዶርስን ዘነዘና አገኘዋል ታታርቦ በደላቸው ለዲግስ ቤት ገብቶ ምርጥ ጠላ አየና ነፍቱ ነፍቱ ሰው ተኝቶ ተገኘ ማለት ነው ከጠያቂው ሲጠየቅ ፕሮግራም ነው ይሄን ፕሮግራም ያቁታል አዎ አገሬ ላይ ኦ የሰለሞንን የፕሮግራም አስተዋጽኦ እንዴት ባጭር ጊዜ ዘርዝሮ መደረስ የሚቻል አይመስለኝም ጓደኛዬ ስለሆነ ሳይሆን ስለእውነት ነው መናገር ከሙሉ ቤተሰብ ጋር ተገናኝተናል አንድ ሰው መልእክት ልኮልኝ ነበር ፖሊስ ነች የሆነ ጊዜ ላይ ትዝ ይልሃል ወይ አንዲት ልጅ ወደ ሞዴሊንግ ትምርት እንድታስገባልኝ ብዬ ልክ የለም ነበር እንደው ከምን አደረስክልኝ ብላለች ወደም ማርጌ ሞዴሊንግ አሰራው ሲጂስቲ አገኘዋለች እኛ ዳቀው ምን ጋዜጠኛ ይሁን ፖሊስ ይሁን ማን ይሁን አዳቀው ቴሌቪዥን አልነበራቸው እና እንግዲህ ሞዴሊንግ ውስጥ ሞዴሊንግ ሞላቃ ዘንቀን ቀረ